سيمبل بريزنتينس يوز دو تو شو. عندنا سيمبل بريزنتس لابد من يعجلك جلوزار زي بيليش سيمبل بريزنت بريزنتينس لابد من دنيا يعجلك جلوزار نينيا عند حابي شوال بلوان حابي شوال بلوان حابي شوال مالت يتلم مدن اكير حابي شوال اكشن عندنا حابي شوال اكشن مالت قولي أنا تعرف سفر يس تعرف سفر يس يا عم تعرف تمستي بيتي تعرف رحيمة is a student she always she always gets up at 6:00 a.m. ملا رحيمة ريما نالت ريما سمله ريما is ريما is ريما is a student ريما is student student يلان فنا student she always ندبلو she ما عندنا نبيتها كو أرهيما مالف she always always كل جزي مالف نو gets up get gets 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 up gets up at 6:00 a.m. من مالك مين؟ ريما من دنا خلينا ميلو. ريما تما إز نو إز مالك نو مالك نو. وين ناس؟ ريما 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 تماري ناس. ريما نات تماري. بيني ودا ماري اسمنا متو ريما تماري نات مالك. ኢዝ ናት ነው ግን እናስተካክለዋለን ስንተረጉመው ግን አየ እኛ በእኛ ነው የምንተረጉመው ፈረንጆች ሪማ ናት ተማሪ ነው የሚሉት ፈረንጆች ሪማ ናት ተማሪ ይላል ስቱደንት ይላል ሂ ኦልዌይስ ይላል ሺ ምንድናት ቺ ኦልዌይስ ትተሻለች ኦልዌይስ ትሷካለች አይንጂ አንጠቀምም ጌትስ ለምን ሺ ስለሆነ ኤስ እንጨምራለን በጌት ላይ ጌትስ እንላለን ኦልዌይስ ካለ ማለት ነው ሪማ ኢዝ ስቱደንት ሺ ኦልዌይስ ጌትስ አፕ አት 6 ኤም እስከ 6 ሰዓት ትነሳለች ዘን ይልና ሺ ጎዝ ቱ ቶይሌት ይላል ወደ ምን ትሄዳለች ሺ ጎዝ ጎ አይባልም ለምን ሺ ጎዝ ቱ ዘ ቶይሌት ወደ ምን ትሄዳለች ወደ መጸዳጃ ክፍል ትሄዳለች ሁልጊዜ ማለት ነው አፍተር ይላል ደግሞ ከዛ በኋላ ይላል አፍተር ዛት ማለት ከዛ በኋላ ማለት ነው አፍተር ዛት ሺ ኢትስ ብሬክፋስት ምን ትበላለች ሺ ኢትስ ኢትስ ብሬክ ፋስት ቁርስ ማለት ቁርሷን ትበላለች ብሬክፋስት ሺ she wears her uniform ምን ትለብሳለች ቀጥሎ she wears simple present is የሚጠቀመው she wears uniform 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 and works works
goes to school. School, school. ወደ ትምህርት ቤት ትሄዳለች. She drinks tea at breakfast. She drinks. She drinks. Drinks tea at breakfast. At breakfast. አሁን ምንድን ነው እያወራን ያለው እዚህ ለምሳሌሽ በሙሉ ሪና ኢዝ ስቱደንት ሺ ኦልዌይስ ኦልዌይስ አለ ጌትስ አፕ አት 6 ኤ ኤም ዜን ሺ ጎስ ቱ ቶይሌት የምንጠቀማቸውን ቃላቶች ይ ጎስ ኦልዌይስ ጌትስ እነዚህ ማስመር ትችላለች ቃላቶች ሺ ኢትስ ሺ ዊስ እነዚህ ቃላቶች አስመሪያቸው እስኪ ሲምፕል ፕሬዘንቲንግ ሲያደርጉት ከዚህ ምንባብ ውስጥ አውጪና አስመሪባቸው። ማን ማን ናቸው ግሶቹ ፈልጊያቸው። ከመጀመሪያው ጀምርሽ እሱ አድቨርብ ነው፣ ተውላጠ ግስ ነው። ማኑስ ኡዝ። እሺ ለእሱ አይን ልጅ ምናምን ስለሌላቸው ምንድን ናቸው? ሲምፕል ፕሬዘንት ናቸው። አይን ልጅ ሲኖረው ፕሬዘንት ኮንቲኒስ ቴንስ ያሉ። ሌላው ቅድም አንዱ ምንድን ነው ሀቢቷል ያገለግለናል ነው። ሁለተኛው ለምንድን ነው የሚያገለግለው? ለጀነራል ትሩዝ። ጀነራል ትሩዝ እውነት አለ፣ እውነት ለሆነ ነገር አጠቃላይ እውነት የሆነ ነገርን ያገለግል ይችላል። ይኸው ጠዋት ተነስታ ምናት ሬማ ተማሪ ናት። ሁልጊዜ ጠዋት ትነሳለች፣ ከዛ ሽንት ቤት ትሄዳለች፣ እዛ እጇን ትታጠባለች፣ ከዛ ዩኒፎርማን ትለብሳለች፣ እዛ ሻይ ትጠጣለች ምናምን እንላለን። ይሄ ጠዋት ጠዋት ሁልጊዜ የምታደርጊው ነው። አሁን በሬማ የሚለው ፈንታ ኤልሮይን ተካው። ኤልሮይ ኢዝ ስቱደንት ሺ ኦልዌይስ gets up at 6:00 AM ጠዋት እነሳለች የሚል ነው። በአንቺስ መተካት ትችላለሽ። ሌላው ሁለተኛው ምንድን ነው? ጀነራል ትሩዝ ነው፣ አጠቃላይ እውነታ። the sun appears to set in west ፀሐይ በምን ትወጣለች? ይህም ሲምፕል ፕሬዘንት ነው። ፀሐይ የሚል ካለ እንደዚህ የሚል ካለ ሲምፕል ፕሬዘንት ቴንስ ነው መንበጥ ያለብሽ። ሳን የሚል ካለ ደምሽ ነው። አይ ሊቭ ኢን ኢትዮጵያ ይህም ሲምፕል ፕሬዘንት ነው። ጀነራል ቱሪዝም ነው። ስቴት ኦፍ ቢንግ ማለት ስቴት ኦፍ ቢንግ ነው። ሶስተኛው ስቴት ኦፍ ቢንግ ስቴት የመሆን ሁኔታ ስቴት ኦፍ ቢንግ ኢትዮጵያ ውስጥ እኖራለሁ ብንል ስቴት ኦፍ ቢንግ ነው። አይ ሊቭ ኢን ኢትዮጵያ አይ ሊቭ ይሄ አንድ የሲምፕል ፕሬዘንቲቭ ምሳሌ ነው። አይ ሊቭ ኢን ባህር ዳር ብቲ አንድ ምሳሌ ነው። ወይም አይ ሊቭ ኢን ኢትዮጵያ ብቲ የሲምፕል ፕሬዘንቲቭ ምሳሌ ነው። ስለዚህ ሲምፕል ፕሬዘንቲቭ ለሶስት አገልግሎቶች እንደሚውል ነው የሚያሳየው። አንደኛው ሀቢቹዋል ነው፣ ሁለተኛው ጀነራል ትሩዝ ነው፣ ሶስተኛው ስቴት ኦፍ ቢንግ ነው። ጀነራል ትሩዝ ማለት ኤልሮይ ትምህርት ቤት ትሄዳለች፣ ፊቷን ጠዋት ትነሳለች፣ ፊቷን ትታጠባለች፣ ቁርሷን ትበላለች፣ ትምህርት ቤት ትሄዳለች የሚባለው ልማዳዊ ነው። ሌላ ጀነራል ትሩዝ ደግሞ የሚባለው ፀሐይ በፀሐይ በምስራቅ ወጣ በምዕራብ ትገባለች፣ ደግሞ ጀነራል ትሩዝ የሚባለው ነው። ስቴት ኦፍ ቢንግ ማለት ደግሞ ስቴት ኦፍ ቢንግ የሚባለው ደግሞ እኔ ባህር ዳር እኖራለሁ ማለት ነው። ስለዚህ ሶስቱ ንገሪ፣ ሶስቱ የሲምፕል ፕሬዘንት ቴንስ ጥቅማቸው ምንድን ነው? እኔ እዚህ ባህር ዳር እኖራለሁ። በምሳሌ ንገሪኝ፣ ቃሉን ሶስቱ የሲምፕል ፕሬዘንት ቴንስ ሶስቱ ነገሮች ንገሪኝ። እስኪ ማን ማን ናቸው? ልማድ አንዱ ልማድ ነው። ሁለተኛው ደግሞ አጠቃላይ ፀሐይ ሞታ ትገባለች
ሶስተኛው ባህር ዳር ነው አሉ በሚለው ምሳሌ አሁን ብታቸው ምሳሌዎች አይ ኢትዮጵያ አሜሪካ ማለት የመኖር ሁኔታ የሚያመለክት ያለሽበትን አሁን ያለሽበትን ሁኔታ የሚያመለክት አይሊን ኢን ባህር ዳር ብት ባህር ዳር ነው የሚኖረው ማለት ነው። የሚኖረው ሁኔታ ለማለት ስቴት ኦፍ ቢንግ ነው። አሁን ሶስት ምሳሌ ነገር ግልሽ እኔ ጠዋት ተነስቼ ፊት ይታጠባለሁ። አይ ዎሽ ማይ ፌስ ብትይ አንድ ምሳሌ ነው። ፀሐይ ዘ ሳን ራይዝ ኢን ዘ ኢስት ብትይ ፀሐይ ምስራቅ ትወጣለች ብትይ ሁለተኛ ነው። ባህር ዳር እኖራለሁ ብትይ ሶስተኛ ነው ማለት ነው። ሶስቱ ጥቅሞቹ ይሄ ነው እነዚህ ናቸው። አንደኛው ሀቢቷን ጀነራል ቱሪዝም ስቴት ኦፍ ቢንግ ይለዋል። ሲ ነው አንቺ ግን ይሄ ሀቢቷን የሚለው ሊሆን ይችላል፣ ጀነራል ቱሪዝም የሚለው ላይሆን ይችላል። ስቴት ኦፍ ቢንግ ይለው ቢጠፋሽ አንደኛው ምሳሌ ሶስቱን ከፋፊስተ አንደኛው ምሳሌ ጠዋት ጠዋት ፊቴን ታጠባለሁ ያቅልሽ አይ ዎሽ ማይ ፌስ ኤቭሪ ዴይ ኢን ዘ ሞርኒንግ ማለት ትችያለሽ። ፀሐይ በምን ትላለች? ወጣ በምራ ትገባለች። ሶስተኛው ሰ እኔ ባህር ዳር ነው የምኖረው። እነዚህ ሶስቱ የሲምፕል ፕሬዘንት ቴንስ አገልግሎት ናቸው በደብተር ሲያሰፉ ሲነገር ሶስቱ ምሳሌ ነገር ይስ ሶስት ምሳሌ ነው። ፀሐይ በምስራቅ ወጣ በምራ ትገባለች። እኖራለሁ የሚል ጠፈሻል። እኔ ባህር ዳር እኖራለሁ በእንግሊዝኛ እስኪ ንገሪኝ። ሶስት አንድ እሱ ነው ዘሳን ራይዝስ ኢን ዘ ኢስት ኤንድ ዌስት ሴት ኢን ዌስት ሴትስ ኢን ዌስት ይኸው ደግሞ አይ ዊሽ ማይ ፌስ የሚደዝ ሆነ ወይም ደግሞ አይ ጎ ቱ ስኩል ኤቭሪ ዴይ ማለት ነው። እነዚህ ምንድን ናቸው? ጥቅማቸው ናቸው። ሀቢቹዋል ነው፣ ጀነራል ቱሩዝ ነው፣ ስቴት ኦፍ ቢንግ ናቸው። ሶስቱ ጥቅሞች ናቸው ማለት ነው። ኦኬ። ስለዚህ በቀላሉ ሶስቱን በምን ምሳሌ ምስትንተል ለምሳሌ አይ ጎ ቱ ስኩል አንድ ምሳሌ ታደርጊ ትችያለሽ። ሁለተኛ ምሳሌስ? ሁለተኛ ምሳሌ ዘሳን ራይዝስ ኢን ዘ ኢስት ራይዝስ ኢን ዘ ኢስት ብቲ ሁለተኛ ምሳሌ ነው። ሶስተኛ ምሳሌ ደግሞ አይ ሊቭ ኢን ባህር ዳር። ሶስት ምሳሌዎች ናቸው ማለት ነው። እስኪ አሁን ምሳሌ እስኪ እስኪ አንቺ ሲምፕል ፕሬዘንት ሲሆን ምሳሌ እስኪ ሌላ ዎሽ ማይ ፌስ ኤቭሪ ዴይ ኤቭሪ ሞርኒንግ ሀቢቹዋል በምንለው ሰዓት ሀቢቹዋል አክሽን ሀቢቹዋል የሚባለው እየሰማሽ ነው። ሀቢቹዋል አክሽን የሚባለው በምንጠቀምበት ጊዜ አድቨርብ ኦፍ ፍሪኩዌንሲ እንጠቀማለን። አድቨርብ ኦፍ ፍሪኩዌንሲ እነዚህ ድግግሞች፣ ፍሪኩዌንሲ ማለት መደጋገም ማለት ነው። አድቨርብ ኦፍ ፍሪኩዌንሲ ማለት የሚደጋገሙ ተውላጠ ግስ ምንላቸው ናቸው? ለምሳሌ እነማን ናቸው ተብሎ ሲተባቸው አድቨርቦች እነማን ናቸው? በሀቢቹዋል ጊዜ የሚያገለግሉ አድቨርቦች አንደኛ ኦልዌይስ አንዱ ነው። እሺ ኦልዌይስ
اوكي اولويز اولويز ها نجري sometimes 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 ليلس usually نزي من التقمة جانت usually ليلة often often okay never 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 شاري never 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 every day every day every day every day rarely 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 less seldom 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 you know seldom مالك rarely افاش نتا rarely عندي بقى بقى يمطم عندي بيتاتي يمطال مالك بت او هذا سلام عليك انت دي نظر اماني ريلي كانس تو اور هوم تاج انت دي اي متام ده معناته ما بقى انت كون ريلي سلدم سلدم ده زان سلدم ده زين عارف عارف وين متى اول ما ساي متام ده معناته انت ما تفلكش نو نيفر ما له دمو بفصو ما يكون معناته نيفر مايند نيفر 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 افراش اوفن سنلجن كل جزئ نو كل جزئ ميون نو يوزوالي ميون اوفن ده معناته نو سام تايم معناته دمو عند عند جزئ معناته نو اولويز معناته دمو كل جزئ معناته نو اوكي لمثال شي اولويز جوز تو سكول نلال تملكش شي اولويز شي اولويز اولويز جوز جوز ያ መልእክት እዚህ ጋር ያለው ኦልዌይስ የሚለው እዚህ ጋር ምንድነው አድቨርብ ኦፍ ፍሪኩዌንሲ ነው ማለት ነው ዘይ ኔቨር ድሪንክ ኮፊ ታካታት እንጂ ይሰጣል ሺ ኦልዌይስ ጎስ ቱ ስኩል ሺ ሳብጀክት ነው እንደምታውቁ ይሄ ሳብጀክት ነው ይሄ አድቨርብ ነው የምትባለው አድቨርብ ትባላለች አሁን አዲስ የተጨመረች አድቨርብ ይል ያስገባው አላስተዋልኩም አይደል አሁን ግን እዚህ ጋር ደግሞ ግስ አለ ከዚህ በኋላ ደግሞ ያለው ፕሪዲኬት አለ አሁን ምን አለ በሳብጀክቱና በቨርቡ መሃል ማን ገባ አድቨርቡ ገባ አድቨርብ የሚገባው እንደዚህ ለትልስ ትችላለች ይሁን ሺ ኦልዌይስ ጎዝ ቱ ስኩል ማለት ገልብጣ ሺ ጎዝ ኦልዌይስ ቱ ስኩል ብትልሽ ስህተት ነው አይባልም አድቨርቡ ፍሪኩዌንሲዎች የሚመጡበት አድርጂ አድቨርቡ ፍሪኩዌንሲ የሚመጡት በባለቤቱና በግሱ መሃል ነው እንደናልኩት እንደናልኩት አድቨርቡ ፍሪኩዌንሲ ቢስኪ አድቨርብ ኦፍ ፍሪኩዌንሲ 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 ሪ ኮ ዚ ሲ frequency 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 adverb of frequency adverb of frequency ad verb frequency adverb of frequency adverb of frequency adverb of frequency በደንብ እስኪ እንዲሰማችሁ ልጆች adverb of frequency adverb of frequency adverb of frequency adverb of frequency አሁን እዚህ ጋር እንደምናየው adverb of frequencyዎች subject አለ adverb of frequency አለ ታጥሮ verb አለ ከዛ predicate ፎርሙላችን ምን ነው ማለት ነው ደመር adverb of frequency ሲደመር verb verb አሁን ደብስቶ አይደለም በverbና በsubject ማን ማን ገባ adverb of frequency plus
predicate ገባ ማለት predicate always object ለምሳሌ ይሄ ትክክል ነው አይደለም we drink often coffee eggs coffee eggs them are simple of present tense are igabal simple aslepen are nice igabal አሁን ምንድን ነው ስትወጡ? we drink often coffee. often የት ነው የገባች? adverb of frequency ናት often. የት ገባች? subject እዚህ ጋር ተገለበጠ። subject ነው verb መጣ adverb of frequency መጣ ትክክል ነው? አይደለም። often ምንድን ነች? often adverb ነው verb ሳይሆን adverb ነው verbuma drink ነው ስለዚህ ቅደም ተከተል አዛባሽው we often drink coffee ስለዚህ ስህተት ነው ይሄ ማለት ነው ex ነው መሆን ያለበት ምንድነው ደብተርሽ ላይ የምትጻፈው ነገር ምንድነው የሚለው we often drink coffee we often drink we often drink coffee ይሄኛው በቀየ ተጻፈው ምንድነው subject ነው በአረንጓዴ ተጻፈው adverb ነው adverb ነው በጥቁር የተጻፈው ደግሞ verb ነው coffee የሚለው ደግሞ predicate ነው p ነው አይደለም በጥቁር የተጻፈው adverb ነው በአረንጓዴ የተጻፈው verb ምን በአረንጓዴ የተጻፈው often ነው often ምንድን ነው often ነው እዚህ ላይ ስላላቀነሻቸው እዚህ ተደብሎ ከእነዚህ የተዘረዘሩት ውስጥ ነው ያለው often ከእነዚህ የተዘረዘሩት ውስጥ ያለው ነገር ከግሱ በፊት ነው የሚመጣ ነው ማለት ስለዚህ ኦፍን ይደረስስ ይስክ ስለዚህ ከዛርጉ በፊት ነው ይባል አሁን ይስተት ነው አይደለም ሲያን ምሳሌ ልስጥ he plays always football lemon plays na and remember always na plays bota tigal aywa manno olo ihenyo adverb no always adverb no nawqalen enezi zur ustnalla ይሄኛው ግስ ነው ከዚህ ሳብጀክት መሆን የነበረበት ግን አድቨርቡ በፊት እዛ ቨርቡ በኋላ ነበር ያለው እንደተገላጣለ ይሄኛው እሺ ይሄስ ትክክል ነው I sometimes go to America. Yes. I sometimes go to America. Lemon. Sometimes I subject no, sometimes adverb no, go verb no. ስለዚህ ከጎ በፊት ሳምታይምስ መጣው እነዚህን በቃልሽ ማዛለብሽ እነዚህ ከቨርቡ በፊት መምጣት አለበት እነዚህ ከቨርቡ በኋላ ከመጡ ስህተት ነው አድቨርብ ኦፍ ፍሪኩዌንሲ ሹድ ካም ቢፎር ኤ ሜን ቨርብ ኦኬ
ايه استككنا لله he speaks usually English استككنا لله speaks everybody speak I don't Lali English. Lemon. Lemon. Lali. And simple. Adverb. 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 Usually adverb. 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 Usually. See one. Gusuman. No speak. Man. Nagar. No. Bota. Chuman. Man. Taka. Era. One. ሌላው ደግሞ ጀነራል ቱሪዝም በተመለከተ የሰጠው ማብራሪያ እንመልከት። ጀነራል ቱሪዝም ማለት ምን እንደሆነ ጀነራል ቱሪዝም ማለት ጀነራል ቱሪዝም አጠቃላይ ያለው ነገር ሰው ልጅ ቢቀየረው የማይችል ሁኔታ ማለት ነው። ለምሳሌ The Earth revolves around the sun. مريت بس عايز ويا صورة ليك. The Earth مريت مالك. Earth Earth revolves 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 round the Earth. Round round the Earth. አንድ ነው ይህ የጀነራል ቱሪዝም ነው። የጀነራል ቱሪዝም ምሳሌ ነው ማለት ነው። ሰው ሟች ነው። እኔ ሞታለሁ፣ አንቺ ትሞቻለች፣ መረብ ትሞታለች። የግድ ነው፣ የተፈጥሮ ነው፣ ግድ ነው። ይህ ጀነራል ቱሪዝም ነው፣ አይቀየርም። ሰው ዶክተርም ቢሆን ይሞታል፣ ፕሮፌሰርም ቢሆን ይሞታል። ይሄ ያለ እግዚአብሔር በስተቀር የማይሞት ፍጥረት የለም። ስለዚህ ማን ኢዝ ሞርታል እንላለን። ሰው ሟች ነው። ማን ኢዝ ሞርታል ሞርታል ስለ ሰው ነው ያወራን። ሰው ይሞታል። ሰው ነው ወዲስ ማን ማን ኢዝ ሞርታል ማን ኢዝ ሞርታል ማን ምንድን ነው? ሰው ነው። ሰው ሞርታል ነው። ሰው ሟች ነው ማለት ነው። ሞርታል ነው። በራሱ ጊዜ እንስሳት ይሞታል ባባ አሁን ስለ እንግሊዘኛው ነው ራሱ አሁን መሰለኝ። ዋተር ቦይልስ አት 100 ዲግሪ ውሃ በመቶ ዲግሪ ሴልሺየስ ይፈላል። ውሃ በመቶ ዲግሪ ይፈላል። ዋተር ቦይልስ አት 100 ዲግሪ ሴልሺየስ አት 100 ዲግሪ ሴልሺየስ 100 ዲግሪ ሴልሺየስ ዲግሪ ላይ ውሃ ይፈላል። ይሄ ምንድነው? የጀነራል ቱሪዝም ምሳሌ ነው ማለት ነው። ሌላው ሴፍቲ ኦፍ ቢንግ የምንለው አይ አም ስቴት ኦፍ ቢንግ ስቴት ኦፍ ቢንግ ስቴት ኦፍ ኦፍ ቢንግ ስቴት ስቴት ኦፍ ቢንግ ስቴት ኦፍ ቢንግ ማለት አንድ ነገር ያለበት ሁኔታ ትንሽ አንዲት ሁለት ቀናት እናቆማለን፣ እንጨርሳለን፣ ወደ ኋላ ሌላ ጊዜ እንገባለን ወደ ሌላው ትምህርት። ስቴት ኦፍ ቢንግ ማለት አይ አም አ ቲቸር ወይም አይ አም ዳዊት አይ አም ኤልሮይ ብትይ ምንድን ነው ስቴት ኦፍ ቢንግ ነው። አይ አም ኤልሮይ ብትይ ስቴት ኦፍ ቢንግ ነው። ኦኬ አረፍተ ነገር ሳይ ኦፊስቶፕ ይደረጋል። አንረሳም። ሂ ኢዝ ኤ ቲቸር ብንል ሂ ኢዝ ኤ ቲቸር ስቴት ኦፍ ቢንግ ኤ ቲቸር ኤም ስቴት ኦፍ ቢንግ ነው። ዘይ አር ስቱደንት ስለዚህ
አሁን ምን አይተናል ማለት ነው? ሲምፕል ፕሬዘንት ቴንስ ያላቸውን ነገር አይተናል። በሚቀጥለው ስለ ፕሬዘንት ኮንቲኒስ ቴንስ እናያለን። ኦኬ፣ ያልገባችሁ ካለ በኮሜንት ዲስክሪፕሽን ቦክስ ላይ ጆት ዳውን አድርጉ። ስለተከታተላችሁ እናመሰግናለን። ባይ